ኢትዮጵያ ወደ ቀልቦ ተናናነቷ እንደምትመለ የሚገባውን ትክክለኛ ፍትህ ለመጠየቅ ዛሬ በዚህ ቀርብ ያለው አላቁ የህዳሴ ግድብ ኦሊ ኖል ምን ይያሉን ነው ከመዳበሪያ ጀምሮ እስከ ፕሮዳክቲቪቲው ድረስ መሰረተ ልማቱ ግብአቱ መጥቷል 331000 ገብቷል ግን አርሶ አደሩ ሲጠይቅ ማዳበሪያውን አላገኘም ሁልጊዜ እንደ ስትራክቸር እንደ መንግስትም እንደ ሐላፊም ሁልጊዜ ፕላን ቢ ያስፈልጋል ባይሰራስ የግብርና ወቅትን ማዕከል ካደረገ የትርምስና የምናምን አጀንዳ መውጣት አለበት ቀርስተን መለሱ ተውት ሌላ ዳግም ሲመጥ ይወስዱታል አቀማጭነታቸው አስመራ ይሆነ ፕሬዝዳንት ወደ መሆን ምንድነው ፍላጎታቸው የሼህ ሐሰን መንግስት ተከታታይ ድራማ እየሰሩ ይመስላል ቀጠናው ላይ ኢትዮጵያ ያደረገችው ባለችው ኤፈርት ነው ለት ሀገራት አሉ ኤርትራና ሶማሊያ ስለ ቀጠናው የተሰለ ማውራት ግን እኔ ሞራል አላላቸው ይያላስብ የሶማሊያን እንቅስቃሴ የሶማሊያን ስቴት ሚመጣው ስቴት በጥንቃቄ ምናየው ለራሳችን ደህንነት ስለሚያሰጋን ጤና ይስጥልን እንደምን ሰነበታችሁ ይህ በአዲስ ዋልታ ቴሌቪዥን የሚቀርብላችሁ የዕለተ ማክሰኞ የሐሳብ ላይ ዝግጅታችን ነው ሐሳብ ላይ በተለያዩ የሀገር ውስጥና ዓለም አቀፍ መገናኛ ብዙሃን ሰፊ ሽፋን ሰፊ ትኩረት ያገኙ ርዕሰ ጉዳዮችን በስፋት የምንመለከትበት መድረካችን ነው አብራችሁን ቆዩ ወቅቱ የግብርና ወቅት ነው በተለያዩ የሀገሪቱ ክፍልም የግብርና ስራዎች መልክ ይዘው እየተቀላጠፉ ይገኛል ግብርና ለማዘመን ብዙ ስራዎች እየተሰሩባት በመተገኘው ኢትዮጵያ ዘርፉን የሚመጥኑ ፖሊሲዎችና ስትራቴጂዎች ተቀርጸው ተግባር ላይ ቢውሉም ዘርፉን የሚፈትኑ ጉዳዮችም አልታጡም ከነዚህ ፈተናዎች መካከል የግብርና ግብዓቶች አቅርቦትና ስርጭት ዋነኛው ነው ታዲያ ዛሬ በሐሳብ ላይ በቀዳሚ የመወያ ጉዳያችን በግብርናው ዘርፍ በመንግስት በኩል የተደረጉ ዝግጅቶችና ከግብዓት አቅርቦት ጋር በተያያዘ የሚነሱ ጉዳዮችን እንቃኛለን የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ስልጣን ከያዙ ለስድስተኛ ጊዜ ወደ አስመራ አቅንተዋል ስለ ጉብኝታቸው በዝርዝር የወጡ መረጃዎች ባይኖሩም ሁለቱ መሪዎች በሁለትዮሽና ቀጠናዊ ጉዳዮች ላይ መክረዋል የሚሉ ወሬዎች ተሰምተዋል በቅርቡ ሐሰን ሼክ መሐሙድ ከግብጹ ፕሬዝዳንት ኤልሲሲ ጋር በቀጠናዊ ጉዳዮች ዙሪያ ተወያይተናል ሲሉ አስነግረዋል ለመሆኑ የሶማሊያው ፕሬዝዳንት አካሄድ ስለ መንግስታቸው ፍላጎት ምን ይነግረናል ኢትዮጵያ ከሶማሊያ ጋር ለመነጋገር ዝግጁ መሆኗ በተደጋጋሚ መናገሯን ቸል በማለት በየሀገራቱ ይሄዱ ወቀሳና ክስ ማቅረባቸውስ ምን ውጤት ያስገኝላቸዋል በሚሉና ሌሎች ጉዳዮች ላይ በሁለተኛው የመወያ ጉዳዮች እንወያያለን ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ሱዳን ገብተዋል በሱዳና ፖርት ሱዳንም ከጀነራል አብዱል ፈታህ አልቡርሃን ጋር ተገናኝተዋል ታዲያ ይህ ጉብኝታቸው ኢትዮጵያ በቀጠናው ካላት ሰላምን የማስፈን ጥረት አንጻር እንዴት ይቃኛል ኢትዮጵያ ለሱዳን ህዝብ ካላት አጋርነትና ግጭቶቻቸውንም ተነጋግረው እንዲፈቱ ካላት ጽኑ አቋም አንጻርስ እንዴት ይፈተሻል ስንል እንወያያለን አብራችሁን ቆዩ ተመልሰናል ተመልካዮቻችን ዛሬ በሐሳብ ላይ ቀደም ሲል ባስተዋወቅናችሁ ርዕሰ ጉዳዮች ላይ ውይይት እናደርግ ይሆናል ለዚህም ታዲያ እንደ ወትሮ ባልደረቦቼ አንዋር አብራርና ስቲፋኖስ አብራ እዚህ አብረውን ይገኛሉ እናንተም ተመልካዮቻችን ሐሳብ ውይይቶቻችንን ከአዲስ ዋልታ ቴሌቪዥን በተጨማሪ በአዲስ ዋልታ FM 105.3 በፌስቡክ ገጻችን እንዲሁም በዩቲዩብ ቻናላችን በቀጥታ ልትከታተሉን ትችላላችሁ ሐሳብ አስተያየቶቻችሁንም እንደዚሁ በቀጥታ ልታደርሱን ትችላላችሁ እኔ ዘላለም ደምሴ ነኝ ድጋሚ አብራችሁን ቆዩ ስቲፎ ወይ ዘለ እንደናችሁ አኗሪ ሰላም ሁሉ ሰላም እንግዲህ ዛሬ እንደተለመደው ሁሉ ሀገራይ ለዓለም አቀፋይ እንድምታያላችሁ ርዕሰ ጉዳዮችን መራርጠን ተገኝተናል እስቲ ለዛሬ የመጀመሪያ መወያያ ርዕስ ወዳደረግነው ጉዳያችን እንለፍ ወቅቱ የግብርና ነው አርሶ አደሮቻችንም ደግሞ እንግዲህ ተገቢውን ዝግጅት ማድረግ አለባቸው ከዚህ የዝግጅት ምዕራፎች የዝግጅት አይነቶች መካከል ደግሞ የግብርና ግብዓቶችን የሚመለከቱ ጉዳዮች በሰፊው ይነሳሉ እንደምታስተዋሱት ከዚህ ቀደም በሰራናቸው ሐሳብ ላይ ዝግጅቶቻችንም እንዲሁ የግብርና ግብዓቶችን በተመለከተ የተለያዩ ሐሳቦችን ስናነሳ ነበር አሁንም እንዲሁ በተለያዩ መገናኛ ብዙሃን ይህ ጉዳይ ርዕሰ ጉዳይ ሆኖ እንደቀጠለ ነው እንደውም ትላንትና እንደውም ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ መገናኛ
ገጻቸው ላይ ያነሱት ሐሳብ አለ። የዚህ ክረምት የርሻ አቅዳችን ለሳካ የሚችል ስራ እንቅስቃሴ ተጀምሯል የሚልና እስኪ እስካሁን ባለው ጉዳይ ግብርናን በተመለከተ በመንግስት ያሉ ዝግጅቶች ምራፎች ምን ይመስላሉ? ዛሬ ሐምሌ 2 ነው። ሐምሌ ከሰኔ መጨረሻ ጀምሮ ደግሞ እስከ መስከረም 20 ከሰኔ 26 እስከ መስከረም 25 በነገራችን ላይ ብዙ ጊዜ ክረምት ሲባል ከሰኔ ሐምሌና ሐሴ አርገው ሰዎች ቆጥሩታል። ነገር ግን ከሰኔ መጨረሻ ጀምሮ እስከ መስከረም አጋማሽ ድረስ በተለምዶ የክረምት ተብሎ የሚታወቀውና ክረምት በተለይ ደግሞ ሐምሌ ዋነኛ የእርሻ ወቅት ነው። እርሻ ለኢትዮጵያ ኢኮኖሚ መሰረት ነው። ክረምት ደግሞ በዋናነት የእርሻ ስራ የሚሰራበት ወቅት እንደሆነ ይታወቃል። የአርሶ አደሩም የከተሜውም ህይወት የሚመሰረተው እንግዲህ በእነዚህ በሶስት ወራት በአብዛኛው የኢትዮጵያ ህዝብ በሚሰራ አርሶ አደሩ በሚሰራው ስራ ነው። በቅርብ ጊዜ ነው መስኖ እንደዚህ የጀመርነው እንጂ አብዛኛው ኢኮኖሚያችን ግብርናችን የተመሰረተው በእርሻ ላይ እንደሆነ ይታወቃል። ሐምሌ ደግሞ በዋናነት የዘርም ወቅት ነው። እንግዲህ ከግንቦት መጨረሻ ጀምሮ ሰኔ ሙሉን አርሶ አደሩ በተለያየ አካባቢ ለመሬቱን ለእርሻ ሲያዘጋጅ ቆይና ከአሁን ካለንበት ሳምንት ጀምሮ መዝራት ይጀምራል። ጤፍም ምናምን በተለያየ ደረጃዎች ማለት ነው። ስለዚህ ይሄ ወቅት ዋነኛ ለገጠሩ ለአርሶ አደሩ የስራ ወቅት እንደሆነ መታወቅ አለበት። ጠቅላይ ሚኒስትሩም በጽሁፋቸው እሱን ለመጠቆም ነው የሞከሩት። እንደምናውቀው ከዚህ በፊትም እዚህ ፕሮግራም ላይ ማንስተናል የሀገራችን እርሻ አልዘመነም። ከበሬ ቀንበርም የተላቀቀ እርሻ እንደሌለንም ይታወቃል። ከዚህ ቀደም ደግሞ በፖሊሲም ችግር ለግብርናው የሀገር መሰረታዊ አከር ኢኮኖሚ አከርካሪ ሆኖ ሳለ የተሰጠው ትኩረት እጅግ አነስተኛ እንደነበረ እናስታውሳለን። አሁን ከለውጡ በኋላ በተለይ የሀገር በቀል ኢኮኖሚ ማሻሻያ ሲነደፍ ግብርና የመጀመሪያውና ዋነኛው መሰረት ተደርጎ እንደተያዘ ይታወቃል። ግብርናውን ለማዘመን የተለያዩ ስራዎችን መንግስት እየሰራ እንደሆነ ይታወቃል። በተለይ ባለፉት 3-4 ዓመታት ግብርናው ላይ ሰፊ ትኩረት ተሰርቶ እየተሰራ ነው። ግብርናችን ሌላኛው ችግሩ ደግሞ በጣም የተበጣጠሰ የአርሶ አደሩ ይዞታ እንደሆነ ይታወቃልና በተበጣጠሰ የመሬት ይዞታ ላይ የትኛውንም የግብርና ስራ ብትሰራ ሀገርን መለወጥ አትችልም፣ ኢኮኖሚንም ማሻሻል አይቻልም፣ የምግብ ዋስትናንም ማስጠበቅ የምትችልበት ሁኔታ የለም። ለዚህ መፍትሄ ነው እንግዲህ አሁን ጠቅላይ ሚኒስትሩም ደጋግመው ሲጠቁሙ የምንሰማቸው የኩታ ገጠም እርሻ የምንለው አሰራር ዘዴ የመጣው ማለት ነው። ምንድነው ኩታ ገጠም? እንግዲህ መሬቱ አይደለም የተበጣጠሰው፣ አያያዛችን አስተሳሰባችን ብዙ ጊዜ መሬትን የሚከፋፍለውና መሬቱን በጋራ አቀናጅቶ አርሶ አደሩ ማረሱ ከፍተኛ ውጤት እንደሚያመጣ ይጠቁማል። አንድ ጥናት ትላንትና ስመለከት ነበር። በኢትዮጵያ ፖሊሲ ኢንስቲትዩት በፕሮፌሰር በየነ ጴጥሮስ የሚመራ ተቋም ነው። በእሳቸው የተደረገ ጥናት ማለት ነውና በ300 ወረዳዎች ላይ የተደረገ ጥናት ነው። በ31 የአዝርቶችን በጋራ የሚያለሙ በኩታ ገጠም የሚያለሙ አርሶ አደሮች ላይ የተሰራ ስራ ነውና ስንዴ፣ በቆሎ፣ ገብስ፣ ሰሊጥ እየተባለ ብዙ አርሶ አደሮች በጋራ ያለማሉና አሁን ይሄ የኩታ ገጠም እርሻ ከ3 ሚሊዮን በላይ አርሶ አደሮች የተደራጁበት እንደሆነ ይጠቁማል። በውጤቱ ምንድነው የመጣው? አነስተኛ ይዞታ ያላቸው ወይንም በአነስተኛ ይዞታ ላይ ያሉ አርሶ አደሮች በጋራ በኩታ ገጠም ማረሳቸው ምርታቸውን በከፍተኛ ሁኔታ እንዳሳደገው፣ አትራፊነታቸውን በከፍተኛ ሁኔታ እንደጨመረው፣ የምርት መጠናቸውንም እንዳሳደገው ይጠቁማል። ከዛ በተጨማሪ ደግሞ ገበያ በቀላሉ ለማፈላለግ አንድ አካባቢ ሽንኩርት ከሆነ በጋራ ሽንኩርት በብዛት ስለሚኖር በቀላሉ ገበያ መፍጠር ይቻላል ማለት ነው። አንድ አካባቢ በብዛት ማንጎ ከሆነ የምትተክለው ያንን ማንጎ በቀላሉ ገበያ መስጠት ይቻላል ማለት ነው። እና አንድ አርሲ ዞን ላይ የተደረገ ጥናትን ባነሳው ዜጋ ጥሩ ይመስለኛል። ከ3000 በላይ የሚሆኑ አርሶ አደሮች ላይ ነው ጥናቱ የተደረገው። በኢተያ፣ በጢጆ፣ በሙኒሳ ወረዳዎች የተደረገ ጥናት ነው። እና አንዱ አርሶ አደር በኩታ ገጠም ከማረሱ በፊት በሄክታር የሚያመርተው ከ25 ኩንታል ያልበለጠ ነበር። አሁን ግን በኩታ ገጠም ከሌሎች አርሶ አደሮች ጋር ተቀናጅቶ ማረስ ከጀመረ በኋላ በሄክታር የሚያመርተው ምርት ከ70 ኩንታል በላይ
እንደሆነ ይጠቁማል። ይሄ ደግሞ ለምን ሊሆን ቻለ? ዘመናዊ ትራክተሮችን መጠቀም ይችላሉ፣ ይማደበረን በቀላሉ መለዋወጥ ይችላሉ፣ በአመት 2-3 ጊዜ ማረስ ይችላሉ። ስለዚህ ትላንትና ጠቅላይ ሚኒስትሩ በመልእክታቸው ያስተላለፉት ክረምት ነው፣ የዝናብ ወቅት ነው። ዘንድሮ ከ24 ሚሊዮን ሄክታር በላይ ለማረስ ዝግጅት አለን። ከዝናቡ ጋር ተሽቀዳድመን ግብርናችንን እናዘምን፣ ግብርናችንን እንስራ ሚል ነገር አንስተዋል። ግብርናን መስራት የምግብ ሉዓላዊነት ማስጠበቅም እንደሆነ ይታወቃል። ግብርና ከዚህ በፊት ከምናቀው መንገድ ወጥቶ ደግሞ አሁን በኩታ ገጠም መሆኑ የኢትዮጵያን ኢኮኖሚ በከፍተኛ ሁኔታ ለመለወጥና እንደምንፈልገው ወደምናለመው እንድንሄድ ይረዳናል ብዬ አስባለሁ። እዚህ ጋር መነሳት ያለበት ነገር ምንድነው? ይሄ ሐምሌ የሥራ የእርሻ ወቅት ስለሆነ አርሶ አደሩን ካልባሌ ፖለቲካና ምናምን ጨዋታ ይውጣና አርሶ አደሩ ጊዜውን በእርሻ በክረምቱን በአግባቡ የሚጠቀምበት መንገድ ላይ ይጠናከር ሚል ነገር ነው። ጠቅለል ሲል የጠቅላይ ሚኒስትሩ መልእክት ይገባል። ማለት መለስን ያለበት አይደለም። የጸጥታው ጉዳይ አንደኛ የሚነሳ ጉዳይ ስለሆነ ማለት ነው። አንዋሪ እንግዲህ ስቲፎ በየተቃቀሳቸው ነገሮች አሉ። በመንግስት በኩል የተተገበሩ ያሉ ስራዎች የእርሻ ስራውን ለማዘመን ማለት ነው። ቀደም በመግቢያችን ላይ እንዳልነው ግን ፈተና ከሆኑ ጉዳዮች መካከል በዚህ በግብርናችን ላይ የግብአት አቅርቦት በዋናነት ደግሞ የማዳበሪያ አቅርቦት ነውና ዘገባዎች እንደሚያሳዩት እንግዲህ አንዳንድ ማለት እንት በብዙ ቦታዎች ላይ ገበሬዎች ማዳበሪያ ያገኙ እንዳልሆነ ነው። ያገኙባቸው ቦታዎችም ካላቸው የመሬት ስፋት አንጻር ተመጣጣኝ እንዳልሆነ የሚጠቅሳሉና እንደ ችግሮች የክፍያ ሲስተሞችንም እንደው አንድ ላይ ያነሳሉና ማዳበሪያ ደግሞ እንደው በነጋዴዎች እጅም እየገባ ነው የሚል ቅሬታ ይሰማል ከገበሬዎቻችንና ይሄንን ፈተና በምን መልኩ መታለፍ ይችላል? እንዴትስ ይደረሰናል? ግብርናችንን በተመለከተ በጣም ሲሪየስ ጥያቄ ነው። ከዛ ፊት ትንሽ ብንደረደር በጣም ደስ ይለኛል። መቼም የኛ ሀገር ግብርና የኛ ሀገር እድገት በጣም በጣም የሚገርመኝ አደገኛ ፓራዶክስ አለው፣ ተቃርኖ አለው። ለግብርና በጣም የተመቸ መልካም ምድር አለን፣ ግን ረሃብ ያስቸግረናል። ውሃ የዚህ ሀገር ትልቁ ሀብት ነው፣ ግን እንጠማለን። ሀብት በጉያችን ይዘን ጧት ማታ ለምናለን፣ ሰው ሀገር ደጃፍ ላይ እንቆማለን። ይሄ ነገር መቼ ነው የሚያበቃው? እንዴት እናብቃ? ይሄ ስትራቴጂ ጋር በፖሊሲ በስራ የሚበቃው መቼ ነው? ይሄን የሆነ ቦታ ላይ በጣም ትልቅ ኮሚትመንት፣ ትልቅ ስራ የሚጠይቅ ኃላፊነት ነው የጉዳይ። አይ ቲንክ ሀተ ብሎ ተጀምሯል ብዬ አምናለሁ። ይህንን ስኬል አፕ ማድረግ ይጠበቅብናል። ይህን የመስራት ኃላፊነት የብዙ ሴክተሮች ኃላፊነት ነው፣ የግሉም የመንግስት ስትራክቸርም የሀገርም ሀብት ስራ ነው ብዬ ስለማስብ ነው። ሁልጊዜ እዚህ ሀገር ላይ አርሶ አደሩንና ግብርናን የፖለቲካ ርዕዮተ ዓለም ትንተና መሰረት ነው የምናደርገው። አክቹዋል ግን ለአርሶ አደሩ የሚጠቅም ነገር አንሰራ። እሱ ምንድን የሚሰራለን? ዩሲ አንዳንዱን ነገር አክቹዋል የሚሰራውን ነገር ኦፕሬት የሚያደርገው ነገር ላይ በጣም ዱዌል ማድረግ እየቻለን አልነበረም። አሁን ነው ገና እየተሞከረ ያለው። ሊትራሊ ከፖለቲካ ተነጥሎ ግብርናው ጋር ግንኙነት እየተደረገ ያለው ሊትራሊ ከተማም ገጠርም ግሪን ኢኮኖሚ ያስፈልጋል የሚባለው ኦል ኢን ኦል እያወራን ያለ ነው ስለ ግብርና ነው። እሱን የምናተኩረው ለአርሶ አደሩ ለሀገሩ እድገትና ለሀገሩ ምርታማነት ፋውንዴሽናል ስለሆነ ነው፣ ፖለቲካል ቋንቋ ስላልሆነ ነው። ሶ ከሱ ለመላቀቅ እየሞከርን ነው ብዬ አምናለሁ። ለዚህ ጥሩ ምክንያት ተደርጎ የሚነሳው ዝናብን ብቻ ጥገኛ ሆነን የነበርነው መንገድ በተቻለን መጠን 3 ወይ ደግሞ 4 ጊዜ መዝራትና ማልማት እየተጀመረ ነው ብዬ አስባለሁ። ብዙ መረጃዎች የሚያሳዩት እሱ ነው። የመስኖ ፕሮጀክት የመስኖና ቆላማ ሚኒስትር ተብሎ ተቋቁሞ ስራ ነው የሚሰራው። ማለት ጀስት ፕሮጀክት የአንድ ሚኒስትር መስሪያ ቤት ስራ ነው። የመስኖ የሚባል ጉዳይ ሆኖ አያውቅም። ለዚህ ነው ከግብርና የሚባለው ከዝናብ ጥገኝነት የምታላቅቀው ስትራቴጂካሊ እና በፖሊሲ ነው። አይ ቲንክ እሱ ጥሩ መንገድ ላይ ነው ብዬ አምናለሁ። እንደውም መለስ ብዬ የአስር ዓመት እቅዱን ለማየት ስሞክር ነበር። ግብርና ላይ ሲነሳ ትልቅ ቻፕተር አለው እዛ ላይ። የአስር ዓመት የኢትዮጵያ የልማት እቅድ ላይ አንደኛ ማለት የሚገምተው ነገር አለ። ምንድን ነው የኢትዮጵያ ፖለቲካል ኢኮኖሚ ይገመታል። ያው የሚገመቱ ምንድን ነው የሚባለው አስዩ የሚደረጉ ነገሮች አሉ። አንደኛው አዳጊ የህዝብ ቁጥር እንደሚኖር ይጠበቃል፣ ኦቪየስ ነው። ሁለተኛው የምግብ ዋስትና የማረጋገጥ ኃላፊነት የዚህ ሀገር ትልቁ ኃላፊነት እንደሆነ ይታወቃል። ይሄ ደግሞ ግብርና ጋር አለ።
ሶስተኛው ከውጭ ወደ ሀገር ውስጥ የሚገቡ ምርቶችን የሆነ ቦታ ላይ መቆም አለባቸው። አራተኛ ለውጭ እዳ ክፍያ ትልቅ የቤት ስራ አለብን። አምስተኛ ለስራ እድል ፈጠራ ትልቅ ስራ መስራት አለብን። እነዚህ ሁሉ የዘርዘርኳቸው ነገሮች ፈለክም አልፈለክ ወደድክም ጠላህም ከግብርና ጋር የተገናኙን የተያዙ ስራዎች ናቸው። እሱ ጋር ይመጣል። ለዚህ ነው ዋናውን ጉዳይ ስትሰራው ቋጠሮ ይፈታል፣ ሁሉም አብሮ ይሰራል ብያምናል። ለዚህ ነው እዚህ ላይ በጣም ትኩረት ሰጥተው ለመስራት እየተሞከረ ያለው ብያምናል። ወደ መዳበሪያው ልምጣለ። ጠቅላይ ሚኒስትር አብይ አህመድ በፓርላማ በነበራቸው ንግግር ላይ 15 ሚሊዮን ኩንታል የአፈር መዳበሪያ አስገብተናል፣ ከ15 ሚሊዮኑ 13 ሚሊዮኑ መጥቷል፣ ሶ ተከፋፍሏል፣ የቀረው ጅቡቲ ወደብ የተቀመጠ 2 ሚሊዮን ነው አሉ። ምን ማለት ነው? ሁለት ነገር ማንሳት አለብን። አንደኛ አብዛኛው ከታዘዘው መጥቷል፣ ዲስትሪቢዩሽን ላይ ነው ችግር ያለው። ሶ ዲስትሪቢዩሽኑ ስትሪክትሊ እያንዳንዱ ወረዳ እያንዳንዱ ቀበሌ ኃላፊነቱ በጣም ጣራ የነካ ነው። ምክንያቱም አሁን ምንተኛበትና ምናደነቃቅፍበት ጊዜ አይደለም። ቀደም ብሎ ስጢፋኖስ መግቢያው ላይ እንዳለው ሞሮፍ ፖለቲካል ኢንስትሩመንት ወደ መሆን እየተቀየረ ስለሆነ ነው እንጂ ከታዘዘው አብዛኛው መጥቷል። 2 ሚሊዮኑ ብቻ ነው ወደብ ላይ ጅቡቲ ላይ የተቀመጠ። ኢን አዘር ወይ ደግሞ ወደብ ያስፈልገናል፣ አማራጭ ወደብ በጣም ኢምፖርታንት ነው፣ መዳበሪያ ብቻ የምናመጣበት ወደብ ያስፈልገናል። ያገር ኢሚዲየትሊ ለማድረግ ኢሚዲየትሊ ከዚህ ችግር ለመላቀቅ ብያምናል ነው። እዚህ ጉዳይ ላይ በጣም ትልቅ ስራ እየተሰራ እንደሆነ ይታወቃል። እዛው ንግግራቸው ላይ የሚያነሱት አይ ቲንክ በምርጥ ዘር የሚባለው ጉዳይ በተቻለን መጠን ራሳችንን መቻል የምንችልበት ስትራክቸር ተዘርግቷል። የመስኖና ከመስኖ ጋር የተገናኙ ጉዳዮችን ለመስራት 40 ሺህ ምንድነው የሞተር ፓምፕ ገብቷል። ሶ ኦሊኖል ምን እያሉን ነው? ከመዳበሪያ ጀምሮ እስከ ፕሮዳክቲቪቲው ድረስ መሰረተ ልማቱ ግብአቱ መጥቷል ማለት ነው። ሶ አሁን የሚቀረን ፋንክሽናሊቲው ነው። እሱ ሞር ኦፍ ፖለቲካል ግጭት ምናም ሲመጣው ጉዳዩ እሺ ምን አለ መሰለ የአርሲ ዞን ምራብ አርሲ ዞን ራዘር በሚያስፈልገው 351000 ኩንታል ያፈር ማዳበሪያ ከዛው 331000 ገብቷል ዞኑ ላይ። ምንድነው ችግሩ? አርሶ አደሩ ግን ሲጠየቅ አርሶ አደሩ ማዳበሪያውን አላገኘ ወይ ደግሞ ያገኘው ገብቶ ማለት ገብ 331000 ከ 391000 ከተጠየቀው 331000 ገብቷል፣ ግን አርሶ አደሩ ሲጠይቅ ማዳበሪያውን አላገኘም። ወይ ደግሞ ለምሳሌ 3 ኩንታል ያስፈልገው የሚሰጠው 2 ነው። የዞኑን የህብረት ስራ ኤጀንሲ ኢቲቪ ሄዶ ሲያናግራቸው እነሱ ደግሞ ምንድነው ያመጡት ጥያቄ ክፍያው የሚፈጸመው በዲጂታል መንገድ ነው። ያ የዲጂታል ክፍያ ስርዓት ደግሞ እዛ አካባቢ የኔትወርክ ችግር አመጣ፣ ይሄንን ለኢትዮ ቴሌኮም አመልክተን ምላሽ እየጠበቅን ነው የሚል ነገር ነው ያመጡት። አይሲ ስለዚህ እንትን እዚህ የዚህ የግብርና ስራው እስከ ኢትዮ ቴሌኮም ድረስ የተቀናጀ መሆን መቻል አለበት። ከዛ ጀምሮ ትኩረት ሊሰጠው ይገባል። በጣም ትክክል ነው። ግን ሁልጊዜ እንደ ስትራክቸር እንደ መንግስትም እንደ ኃላፊም ሁልጊዜ ፕላን ቢ ያስፈልጋል። ባይሰራስ? እሺ አልሰራ ምን ይደረግ? ሳንዘራ ልንቀመጥ ከማየት ሰው ልንወቃቀስ ነው በኢቲቪ ምናምን ወጣ? እንደሱ አይደለም ፖይንቱ። ፕላን ቢ ፕላን ሲ ያስፈልጋል። ትንታኔ ያስፈልገንም ወይ? ኦኬ እንዴት ነበር በፊት ሲሰራ የነበረው? እሱ እንዴት ላዘም ነው? ወደ ቴክኖሎጂ ተመጣ። ቴክኖሎጂው እክል ሲገጥመው ደግሞ ሌላ አማራጭ ካልሆነ ከጊዜ ጋኖሽ ቅድም ድሙ ከሁኔታ ጋኖሽ ቅድም ድሙ የሁኔታ ትንተና ተሰርቶ ፕላን ካልተሰራለት በስተቀር የግብርና ነገር መቀየር የምንችልበት ዘመን አብቅቷል። ለዚህ ነው ሞሮፍ ልክ የተስተጓጎለ ኢሚዲየትሊ ፖለቲካል ኢንስትሩመንት ይሆናል። አዋ ዩሲ አለማረጋ ይሁን ተብሎ አደንቻ ብዙ ዩሲ ብዙ ጥያቄዎች ብዙ ነገሮች ኮታቱ ብዙ ነው። ለዚህ ነው እያንዳንዱ ነገር በጥንቃቄ የሚሰራው ብዬ ማምነው። ሶ መሰራት ይኖርበታል። ኃላፊነት ያለበት በጣም በጣም ብዙ ሰው አለ። ድሮ በሚያቀውና በሚያስብበት መንገድ የወረዳ አስተዳደሩ መስራት የሚቻልበት ጊዜ አይደለም። ኮምፕሊኬትድ ሆኗል። ሶ ይሄን የመፍታት ግዴታ አለብን ብዬ አምናለሁ። ስለዚህ ነው የአርሶ አደሩ ጥያቄ በጣም ትክክል ነው። ማሰራጨት በጣም ትክክል ነው። ሜካኒዝሞቹ ላይ ጥያቄ እናነሳለን። ሶ ዱ ዩር ሆም ወርክ። በቃ እንደሱ ካልሆነ በጣም ከባድ ነው። ኩታ ገጠም ላይ ወደ በኋላ መጣለ። ከዚህ ጋር ቅድም ስጢፋኖስ ጀማምሮት ነበረ፣ የሰላም ጉዳይ ይነሳል። ገበሬዎች እንግዲህ በሰላም ጦት ምክንያት አንዳንዴ ማዳበሪያ የማያገኙበት ሁኔታም አለ። እንዲሁ በሰላም ጦት ምክንያት ደግሞ ከአጎራባች አካባቢዎች በእጥፍ አንድ ቦታ እንደውም ቅድም የጠቀስከው ኢቲቪ ዘገባ ላይ የሰማሁት በ4200 የሚሸጠውን
በ8800 እየገዛን ነው ካጎራባች አካባቢዎች የሚለና በነጋዴዎችም እጅ ደግሞ እንደዚህ የገቡ የማዳበሪያ አንተኖች አቅርቦቶች አሉ። ምን ማለት እንችላለን? አሁን በቀጥታ በጠቅላይ ሚኒስትሩን ባለፈው በፓርላማው ሁላቸው ያካነሷቸው ጉዳዮች መካከል እኛም በሐሳብ ላይ ስናነሳው እንደነበረው በተደጋጋሚ የሰላም ኮስቱ በጣም ብዙ ነው። ከዚህ መገለጫ መካከል እንግዲህ የሀገራችን ኢኮኖሚ የጀርባ አጥንት የሚባለውን ግብርና በቀጥታ እንዲህ አፌክት ያደረገው ተጽኖ ያደረሰበት ይገኛልና ከዚህ ጋር ያይዘን ማንሳት ምን ይችላል ነገር እስቲ ጠቅላይ ሚኒስትር አብይ በቀደም በፓርላማ እንዳልከው የኢትዮጵያ መሰረቶች ወይ ደግሞ የኢትዮጵያ መሰረቶች የቆመው በአርሶ አደሩ በወታደሩና በመምህራን ነው የሚል ነገር አንስተዋል። ሁሉም የሀገር መሰረቶች ናቸው። በተለይ አርሶ አደሩ ደግሞ የኢትዮጵያን ኢኮኖሚ በጀርባው ተሸክሞ የቆመ ነው። ማዝነው ግን የመጣ ይሄደ ሁሉ በአርሶ አደሩ የኢትዮጵያ አርሶ አደር ደግሞ የመጣ ይሄደ ሁሉ መጫወቻ መሆኑ በግሌ ያሳዝነኛል። ቢተኮስ እሱ ላይ ነው፣ ቢዘረፍ እሱ ነው፣ ቢቆመር እሱ ላይ ነው፣ በስሙ ቢነገድም በአርሶ አደሩ ላይ ነው። አሁንም ሌላው ደግሞ ብሎ ተብሎ እንትን ማረጉን እንዳይ እንትን እንዳይለው እሱ ደግሞ አነሰው ተብሎ አሁን ደግሞ በህልውናው መሰረት ላይ እንግዲህ የኢትዮጵያ መሬት በፊት ማዳበሪያ ያለመደ ነበረ። 40 50 ዓመት ሆኖታል የኢትዮጵያ መሬት አፈር ማነው ማዳበሪያ ከለመደ። እሱ ራሱ የራሱ የሚመጠናት ያለበት ነገር ነው። ሆን ተብሎም ነው ፎር ሹር አሁን ካለ ማዳበሪያ መሬታችንን ኦልሬዲ አጥተናል። ሌላ ኃይል መጠቀሚያ ሆኗል መሬቱ። ስለዚህ ይሄንን የአፈር ማዳበሪያ እንዳይደርሰው ታጣቂ ነኝ ነፃ አውጪ ነኝ እየተባለ እሱን እክል የሚፈጥሩ ኃይሎች በየቦታው እንዳሉ ይታወቃል። አንድ ሁለተኛ ነገር ደግሞ ራሱ መንግስት ውስጥም ሆነው ሳቦታጅ የሚያደርጉ አውጥተው ምንድነው ከዋጋው በላይ አርሶ አደሩ እንዲከፍል የሚያደርጉ ብዙ ሰዎች እንዳሉ እናቃለን። ባለፈው እኮ ከሀገር ሁሉ አስወጥተው በጣም የሚያሳዝን እንግዲህ የኢትዮጵያ የብዙ ነገሯ ተዘርፎ ካለማብቃቱ የተነሳ አሁን ደግሞ ከውጭ በስንት የውጭ ምንዛሪ ፈጅቶ የመጣው እንትን አፈር ማዳበሪያ ወደ ሌላ ሀገር ሁሉ ሲወጣ የነበረበት ሁኔታ አለ። ስለዚህ ይሄንን እኔ በቃ አርሶ አደሩን ከዚህ አይነት የፖለቲካ ድራማ ከዚህ አይነት አጥፊ የሆነ አንዴ እችን ሐምሌን አለፋት ማለት አርሶ አደሩ ሌላ ሐምሌ ነው የሚጠብቀው። ገባ? ምንም የተያዘ የግብርና ስራ የተያዘ ስለሆነ ከሰኔ እና ከግንቦት ጀምራ ትዘጋጃለህ። ለምትዘጋጀው ለሐምሌ ዘር ነው የምትዘጋጀው። ሐምሌን መጨረሻ ጀምረህ ደግሞ ምንድነው መጎልጎል እንደዚህ እንደዚህ ተብሎ እስከ ጥርና ምናምን ድረስ እዚሁ ማሳ ላይ ነው አርሶ አደሩ የሚውለው። ጥር ላይ የሰበሰበው ነው እንግዲህ አመቱን ሙሉ ደግሞ ሁላችንም ከተሜውንም ሲደጉም የሚኖረው ማለት ነው። ስለዚህ ፖለቲካችን ከእንደዚህ አይነት አርሶ አደሩን በተለይ የግብርና ወቅትን ማዕከል ካደረገ የትርምስና የምናምን አጀንዳ መውጣት አለበት ብዬ አስባለሁ። አንድ ሁለተኛ የኢትዮጵያ ግብርናስ የኢትዮጵያ ባለሀብትስ መቼ ነው ግብርና ውስጥ የሚገባው? መቼ ነው እዚሁ ከቦሌ እስከ ፒያሳ ህንፃ እየሰራ ብቻ የሚኖረው? ሆቴል ብቻ እየገነባ የሚኖረው? ሞልና ቅባት እየሸጠ ብቻ የሚኖረው? ግብርና እንቀይር፣ አገር ወደፊት ትራመድ የምንል ከሆነ ግብርናው ላይ ኢንቨስት መደረግ የለበትም ወይ? መንግስት ቅድም አኗር እንዳለው የቆላማና መስኖ ሚኒስትር ደረጃ ተቋቁሞ ሰፊ ስራ እየተሰራ እንደሆነ ይታወቃል። እዚህ ውስጥ ባለሀብቱ መሳተፍ የለበትም ወይ? ባለሀብቱ መደገፍ የለበትም ወይ? በቀደም አንድ ጉባኤ ተካሂዶ ነበር ከዚህ ጋር የተገናኘና እዛ ላይ ሲቀርብ ጎረቤታችን ኬንያ በመቶ ሄክታር መሬት ውስጥ በአማካይ 25 ትራክተሮች ለእርሻ ያገለግላሉ። ኢትዮጵያ ውስጥ በመቶ ሄክታር መሬት ውስጥ የሚገኘው ሲካፈል ማለት ነው 4 ትራክተር ብቻ ነው። እንግዲህ ኬንያ ጎረቤታችን በዚህ ደረጃ ለግብርና ትኩረት ሰጥታለች። ለምንድን ነው ግብርና ውስጥ ባለሀብቶች የማይገቡት የሚል ጥያቄ በሚመጣበት ሰዓት ደግሞ ምክንያቶቹ ብዙ ናቸው። አንደኛው ፋይናንስ ነው። ከኢትዮጵያ ልማት ባንክ ውጪ ይህንን ፋይናንስ የሚያደርግ እንደሌለ ይታወቃል። ከዛ በተጨማሪ እንደ ቅድሞ የጸጥታ ችግር ይነሳል፣ የምርት ዘር ችግር ይነሳል፣ የኬሚካል እንዲህ አይነት ነገሮች ይነሳሉ። አንድ በዚህ 4-5 ዓመታት ውስጥ መንግስት የሰጠው ትልቁ ትኩረት በተለይ ከፋይናንስ ጋር በተገናኘ የልማት ማን ነው የብሔራዊ ባንክ ያወጣው መመሪያ ነው። ሁሉም ባንኮች ከ5-10%
የአመታዊ ብድራቸውን ለግብርና ዘርፍ እንዲያበድሩ ይጠይቃል። እሱ ሆኗል ወይ? ስለዚህ ግብርናችን ይዘምን አገርን እንለውጥ የአገር በቀል ኢኮኖሚ መሰረት ነው ካለን 3 4 ነገሮች መደረግ አለባቸው። አንደኛ ገበሬውን አርሶ አደሩን ከፖለቲካ እና ቁማር ውስጥ አውጥቶ ስራውንና ስራውን እንዲሰራ መደረግ አለበት። አንድ መንግስትም በውስጡ ሆነው የግብርና ወቅትን ለማደናቀፍ ከምርጥ ማን ነው ከምርጥ ዘር ጋር የሚሆን ካፈር ማዳበሪያ ስርጭት ጋር ያ ሚቆምሩ ኃይሎች ካሉ በቴክኖሎጂን ተጠቅመው ኔትወርክ ምናምን የሚለውን ምክንያትም እየፈጠሩ የሚሆን ሌሎች ነገሮችን አድርገው የሚሰሩ ኃይሎች ካሉ እሱን መቆጣጠር አለበት። 3 ባለሀብቱ ግብርና ውስጥ መግባት አለበት። ከዚህ ከሌሎቹ ዘርፎች ወጥቶ ብዙ ኃይል የሚቀጥር ሀገርን የሚጠቅም ዘርፍ ስለሆነ እሱ መደረግ አለበት። የኢትዮጵያ ልማት ባንክ በዚህ ረገድ በጣም ውጤታማ ስራ እየሰራ እንደሆነ በሪፖርቶቹ ላይ ተመልክቻለሁ። ነገር ግን ሌሎቹ የግል ባንኮች እንደዚሁ ለሆቴል ለቅባትና ለምናምን ብቻ እያበደር ነው ወይም ምን ሄደው ግብርና ላይ ማተኮር የለብንም ወይ የሚለው ነገር አብሮ መጠየቅ መነሳት አለበት። በጣም ጥሩ። እንግዲህ አንዋሪ ቀደም የተቃቀሳቸው ነገሮች አሉ። ባለፈው ብለን ነበር ይሄ የምግብ ለዋላይነት የሚለው ጉዳይ አሁን ያነሳው የዚህ የፔስቲሳይዱም የምርጥ ዘሩም የማዳበሪያውም ጉዳይ ከዚህ ከፉድ ሶቨሬኒቲ ጋር የሚያያዝ ይመስለኛል። እንደውም ከዚህም ጋር ታይዞ የሚነሳ ደግሞ ገበሬዎች በአካባቢያቸው በለመዱት በሚያውቁት ባህል ያምርቱ ባህል የምርት ባህል ያምርቱ የሚል እንትን አለና እኔ የሚመስለኝ ሀገር በቀል ይሄ ኩታ ገጠም የሚባለው ሀገር በቀል ሐሳብ ይመስለኛልና የምግብ ለዋላይነትን ከማስረገጥ አንፃር አንድ ስቴፕ ወደፊት በየነ አስባለሁኝና እዚህ ላይ የምጨምረው ነገር ካለ ንበልና ወደ ቀጣይ ጉዳያችን እንሄዳለን። በጣም ቀላል ነገር አይደለም። የግብርና ላይ ሁሉም ሰው እንዲሳተፍ መሰረተ ልማቱ እየተስተካከለ እንደሆነ መታወቅ አለበት፣ ማስተዋስ አለብን ብዬ አስባለሁ። ሁልጊዜ ቢዝነስ ኢኮኖሚ እንቅስቃሴዎች ላይ ይመራሉ ተብሎ የሚታሰቡት ህጎች፣ ስርዓቶችና የሚወጡ አዋጆች ናቸው። እነሱ ወደ ቢዝነስ ወደ ኢኮኖሚው እንድትገባ ያግዙሃል። ምቹ ሁኔታ ሲፈጠር ማንም ሰው ፕሮፊት ወይ ደግሞ ትርፍ ፍለጋ መምጣቱ አይቀርም። በተቻለን መጠን ያለፈው 6 ዓመት እሱን ለመስራት እየተሞከረ እንደሆነ ማየት ይቻላል ያምናለሁ። አንደኛው የግል ዘርፉ የግብርና ሴክተር ላይ እንዲሰማራ ወይ ደግሞ በደንብ እንዲሰራ ሜካናይዜሽን ዘርፉን በጣም ለማሳደግ የግብርና መሳሪያዎችን ከቀረጥ ነፃ ወደ ሀገር ውስጥ እንዲያስገባ ተፈቅዷል። ይህ በጣም ትልቅ ሂውጅ እርምጃ ነው። አልነበረም። ይሄ ነገር ለብዙ የግል ሴክተሮች ጥሩ መደላድል ይፈጥርላቸዋል። ሁለተኛው የግብርና ፋይናንስ ቅድም ስጢፋኖስ የጠቀሰው በፖሊሲ ደረጃ የወጣው ለመግባት ያግዛቸዋል ተብሎ ይታመናል። በተቻለን መጠን ግን ግብርና ላይ መምጣት፣ ግብርና ላይ መስራት፣ ግብርና ላይ ብቻ ሳይሆን አጠቃላይ ማኒፋክቸሪንግ ላይ መስራት ለሀገር መስራት ነው ያምናል። ሶ እዚህ ላይ መሳተፍ በጣም ትልቅ ኃላፊነት አለባቸው። ግዴታቸው ቢሆን በጣም እመርጣለሁ። አት ሴም ታይም ደግሞ በጣም ፕሮፊታብል ነው፣ በጣም ትርፋማም ነገር ነው። ምክንያቱም የግብርና ነገር በጎደለ ቁጥር እያንዳንዳችን ሌማት ውስጥ ያለው ነገር ይጎላል። እሱ ገበያ ስራ መሆን እንደሚችል መቼም ይጠፋቸዋል ብዬ አላስብም። ስለዚህ እሱ ላይ አሁንም በጣም ፕሮሞት ማድረግ ይጠበቅብናል ብዬ አስባለሁ። የኩታ ገጠሙን ስታነሳልኝ አይ ቲንክ ሁለት መሰረታዊ ነገር ታሳቢ ተደርጎ ነው የኩታ ገጠሙን እንደ ፖሊሲ የመጣው ብዬ አስባለሁ። አንደኛው በከፍተኛ ምርታማነታቸው የሚታወቁ ወይ ደግሞ በደንብ የሚነገርላቸው አንዳንድ ወቅቶችና አካባቢዎችን በደንብ የለየ ነው። ሁሉም ግቡ አይባልም፣ በደንብ ሴሌክቲቭ እንደሆነ ይታወቃል። ምክንያቱም እንደየሁኔታውና እንደየአካባቢ ምርታማነትና ውጤታማነት ነው ሴሌክት የሚደረገው። ሁለተኛው የምግብ ሰብል አምራቾች አካባቢ ደግሞ በጣም ፕሮሞት ይደረጋል። ሶስተኛው በተቻለን መጠን የመሬት አጠቃቀም አዋጁን በስርዓቱ የጠበቀ እንደሆነ ይነገርለታል። እነዚህ በጣም ባይዞ ፋውንዴሽናል ናቸው። እነዚህ ጉዳዮች ላይ ብዙ ግብርና ላይ የሚሰሩ ሰዎች ጥያቄ፣ ክርክር፣ ጽሁፍ ሲያስነብቡ አስተውላሉ። ሌላኛው በጣም ትልቅ ተረፈ ምርቱ ብዬ የማምነው የተበታተነ የተበጣጠሱ መሬቶችን በሜካናይዜሽን ካልሆነ በስተቀር ምርትን መጨመር በጣም ከባድ ነው። ሁለተኛው ከተመረተ በኋላ ራሱ ለመሰብሰብ በጣም ከተበጣጠሰ በጣም ከባድ ነው። ስለዚህ ብክነቱ የበለጠ ብዙ ነገር ያበላሻል ተብሎ ስለሚታሰብ ነው። ቀደም ብለህ እንዳልከው ግብርና ላይ በጣም ኢንቮልቭ ማድረግ፣ ግብርናን የኢትዮጵያ ኢኮኖሚ መሰረት ማድረግ ከመረዳት ሱሰኝነት ያላቃል። ይሆን የእርዳታ ትራፕ ውስጥ ነው የሚከት፣ እሱ ደግሞ በጣም ብዙ ነገር ያበላሻል ተብሎ ይታመናል። ስለዚህ እነዚህ ሁሉ ነገሮች የኢትዮጵያን ኢኮኖሚ የኢትዮጵያን ገበያ
አስተማማኝ እጅ ላይ ለማስቀመጥ የኢትዮጵያን እድገት እርግጠኛ የሆነ ቦታ ላይ ለማኖር አይ ቲንክ ግብርናን በሚገባው ልክ መስራት ለሀገርም ለወገንም ትልቅ ኃላፊነት መወጣት ይመስለኛል። መልካም ተመልካቾቻችን የተከታተላችሁ የምትገኙት በአዲስ ዋልታ ቴሌቪዥን የሚቀርብላችሁን የሐሳብ ላይ ዝግጅት ነው። ከአፍታ ቆይታ በኋላ ስንመለስ በእለቱ በሁለተኛነት ወደ ያዝነው ርዕሰ ጉዳያችን እንሸጋገራለን። አብራችሁን ቆዩ። ተመልሰናል ተመልካዮቻችን። እንግዲህ ለዛሬ በሁለተኛነት ወደ ያዝነው ርዕሰ ጉዳያችን እንሄዳለን። ዛሬ በሁለተኛ ርዕሳችን የምንወያየው እንግዲህ ቀጠናዊ ጉዳይን የተመለከተ ነው። ከትናንትና የሶማሊያው ፕሬዚደንት ሐሰን ሼክ መሐሙድ እንግዲህ ለይፋ የስራ ጉብኝት ወደ ኤርትራ አቅንተዋል። እንደውም ይህንን ዜና በተመለከተ ሶሻል ሚዲያ ስቃርም ያገኘዋት ቀልድ የምትመስል ነገር አለች እና በሁለት ዓመት ውስጥ ለስድስተኛ ጊዜ መሄዳቸው ነው እንግዲህ ኦፊሻል በሆነ መንገድ እና ምን ይላል? እንደውም ኤርትራ ሄደው ቃረስተው ቢመለሱ ተውት፣ ሌላ ዳግም ሲመጡ ይወስዱታል አይነት ነገር ነው እና በጣም ፍሪኩዌንት አድርገዋል። ኦፍኮርስ ኤሪትሪያም ሶማሊያም ለዋላይ ሀገራት ናቸው፣ የፈለጉትን የማድረግ ጥያቄ ውስጥ አይገባም እንግዲህ። ነገር ግን እንድምታ አለው አይደል? ቀጠናዊ እንድምታ አለው። አሁን ወደ ኤርትራ ከማቅናታቸው በፊት ከሰሞኑ ወደ ግብጽ ደውለው በቀጠናዊ በተለይ ደግሞ የአፍሪካ ቀንድን በተመለከተ ተዋይተናል የሚል ነገር አንስተዋልና አፍሪካ ቀንድ ማለት ደግሞ ቤዚካሊ ኢትዮጵያ ነች። ትልቁ የአፍሪካ ቀንድ አካል ኢትዮጵያ ነችና ኢትዮጵያን ይመለከታል ማለት ነው፣ ኢምፕሊኬት ተደርጋለች። እና ምን እንድምታ አለው የሳቸው ጉዞ? ባለፈው የኢትዮጵያና የሶማሊላንድ የባህር በር ስምምነት ከተደረገ ገና አመትም አልሆነው። በዚህ አመት ባልሞላ ጊዜ ውስጥ ለስንተኛ ጊዜ አሁን ለስድስተኛ ጊዜ አጣልክ? ከዛ በኋላ ግን ኦልሞስት ተቀማጭነታቸው አስመራ የሆነ ፕሬዝዳንት ወደ መሆን የተቃረቡ አይነት ስሜት ነው የሚሰጠው። በተደጋጋሚ ወደዛ ይሄዳሉ፣ በተደጋጋሚ ወደ ካይሮ ይደውላሉ። ስራቸው ሁሉ አገሪቱ ውስጥ ያለውን ነገር መቆጣጠር መከታተል አልመሰለኝም። ትላንት ከትላንት ወዲያ ሞቃዲሾ ውስጥ ትልልቅ ፍንዳታዎች ነበሩ፣ ሌሎች የሶማሊያ ግዛቶች ውስጥም ተመሳሳይ ጦርነቶች ነበሩ። በተለይ ደግሞ አሁን ባለፈው ሳምንትም ስናነሳ ነበረ የምዕራባውያን የመረጃ ምንጮች እንደሚጠቁሙት አልሸባብ በከፍተኛ ሁኔታ እድገት እያሳየ እና አንዳንድ አካባቢዎችንም እየተቆጣጠረ እንዳለ ይታወቃል። የሶማሊያው ፕሬዚዳንት ግን በዚህና በሀገር ውስጥ ትኩረት ከማድረግ ይልቅ ወደ ውጪ ብዙ ጊዜ መመላለስን ዋነኛ ስራቸው ያደረጉ ይመስለኛል። ትላንት የህንዱ ጠቅላይ ሚኒስትር ናረንድራ ሞዲ ወደ ሩሲያ ተጉዘዋል። ሁለቱም ትልልቆቹ የብሪክስ ሀገራት እንደሆኑ ስለምናውቅ ከሄዱ በኋላ ግን የተነጋገሩት ዓለም አቀፋዊ በሁለቱ ሀገራት መካከል ስለሚደረገው ምን መደረግ አለበት የሚል ዓለም አቀፋዊ ጉዳይን መነሻ አድርገው ልማትን ምናምን መነሻ አድርገው ነው ሲነጋገሩ የነበሩት። የሶማሊያው ፕሬዝዳንት ግን ወደ አስመራ ሄደው ምንድን ነው የሚነጋገሩት የሚለው ነገር ሲመጣ እኔ ብዙ የሚነጋገሩት ነገር አለ ብዬ አላስብም። የሱና የሶማሊያ ዜና አገልግሎት ያወጣውን መረጃ እንደዚሁም የሸበሌ ሚዲያ ያወጣውን መረጃ ስመለከት ሁለቱ ሀገራት ጠንካራ የሆነ ትብብር ለመፍጠር እንደሚሰሩ ተነጋገሩ ይላል እና እንዲህ እንሰራባቸዋለን ብለው የተነጋገሩባቸው ጉዳዮች መካከል አንደኛው ጸጥታ ነው። ጸጥታ ሶማሊያን ራሱ አገር ውስጡን ሳታስጠብቅ ምንድነው ከኤርትራ ጋርስ ምን አይነት ጸጥታን ስለማስከበር እንዴት ነው ልታወራ የምትችለው? እና በጣም ያስገረመኝ ደግሞ ስለ ቀጠናዊ ትስስር ሁለቱ መሪዎች ተነጋገሩ የሚል ነገር ነው። ቀጠናዊ ትስስር ከዚህ አገር መንግስት በላይ ስለ ቀጠናዊ ትስስር ከዚህ በፊት ያወጣ የተናገረ እየቀሰቀሰ ምስራቅ አፍሪካ ላይ መሪ ነበረ ብዬ በግሌ አላስብም። ስለዚህ አሁን እነሱ እንግዲህ ኤርትራ ያለችበትን ሁኔታ የምናውቀው ነው፣ ሶማሊያም ያለችበትን ሁኔታ የምናውቀው ነው። ስለዚህ ይሄ ዝም ብሎ መሸፋፈኛ እንጂ የተነጋገሩት እዚህ ሀገር እኛ አሁን ስለምናወራው ስለ ኩታ ገጠም እርሻ ወይ ስለ ኮሊደር ልማት ወይ ደግሞ እንዴት አገራችንን እናሳድግ የሚል ነገር ነው ብዬ አላስብም። በትክክል መረጃውን ባላገኝም የተነጋገሩት ከኢትዮጵያ ጋር የኢትዮጵያ ጋር የተገናኘ ጉዳይ ላይ ነው።
ሊነጋገሩ የሚችሉት አንደኛው ከባህር በር ስምምነቱ ጋር የተገናኘ ነው። ሁለቱም የተለያየ ፍላጎት እንዳላቸው ተብሎ ስለሚታሰብ ማለት ነው። የኢትዮጵያ የባህር አማራጭ ማግኘቷ የሚያስኮርፋቸው ሀገሮች መሆናቸው በግልጽ መነገር ያለበት ይመስለኛል። ስለዚህ በኔ ግምት የሶማሊያው ፕሬዝዳንት በተደጋጋሚ ወደ አስመራ የሚሄዱት በተደጋጋሚ ካይሮ የሚሄዱት ካይሮም ስልክ የሚደውሉት ለሌላ ነገር ሳይሆን ኢትዮጵያን አሁንም እንደ ጦስ ዶሮ አድርጎ ኢትዮጵያ ተነኮሰችን፣ ኢትዮጵያ እንደዚህ ልታረገን ነው በሚል አንድም የስልጣን እድሜን ማራዘም ነው፣ ሁለትም አልሰራህም ተብለህ እንዳትጠየቅ ኢትዮጵያን ምክንያት ማድረግ ነው የያዙት ብዬ ነው የማስበው እንጂ ሁለቱ ሀገሮች ኢትዮጵያን ዘለው እየሄዱ ሊያደርጉ የሚችሉት ግንኙነት አለ ብዬ በግሌ አላስብም። አንድ ሁለተኛ ነገር ደግሞ ይሄ ነገር የኢትዮጵያ መንግስት በጣም በትኩረት ሊያዩ ይገባል ብዬ አስባለሁ። ለምን ኢትዮጵያ ያለችበትን ሁኔታ የምናውቀው ነው። እነዚህ ሀገሮች ከኢትዮጵያ ጋር ህዝቡ የኤርትራም ህዝብ ከኢትዮጵያ ጋር ወንድም ህዝብ እንደሆነ ይታወቃል። ያ ድንበር በተከፈተ ጊዜ የነበረው ነገር የምናውቀው ነው። አሁንም ከኤርትራ ጋር የተለየ ችግር አለ ብዬ በግሌ አላምንም። ከሶማሊያ ጋር ቢሆን ህዝቡ ወንድማማች ህዝብ እንደሆነ ይታወቃል። የሶማሊያ መንግስት እየዘለለ ወደ ሌሎች ሀገሮች እየሄደ ገንዘብ እያወጣ ነው ብለው ነበረ ጠቅላይ ሚኒስትሩና ከዚህ ከሞቃዲሾ ተነስቶ አስመራ ከመሄድ ይልቅ ከሞቃዲሾ አዲስ አበባ ቅርብ ይመስለኛል። ስለዚህ አዲስ አበባ መጥተው ምንድን ነው የተፈጠረው ነገር የሚል ጉዳይ ላይ መነጋገር ቢቻል ችግሩን መፍታት ይቻላል። አንድ ሁለተኛ ግን ይሄ በተደጋጋሚ ወደዛ የሚሄዱት ነገር ኢትዮጵያን ምክንያት ማድረግ ነው የፈለጉት። ሁለተኛ ደግሞ እንደተለመደው ከዚህ በፊት አንዳንድ የሶማሊያ መሪዎች እንደሚያደርጉት በኤርትራን በኩል አንዳንድ ሰዎች እንደሚሞክሩት ኢትዮጵያ ውስጥ የተለየ ትርምስና ምናምን ለመፍጠር የሚደረግ ሙከራ ነው በእጅ አዙር እንጂ በግልጽ መጥተው ሊያደርጉ የሚችሉት ነገር አለ ብዬ አላስብም። ግን ያሳዝናል። ስለ ቀጠናዊ ትስስር ከዚህ በፊት ስንት ነገር ሲባል ያኮረፉ ሰዎች፣ ፍላጎት ያላሳዩ ሰዎች፣ ኢትዮጵያ የባህር በር ጥያቄውን ስታነሳ ሲያላግጡ የነበሩ ሰዎች ዛሬ ነገሩ እውነት ሆኖ የባህር በር ስምምነቱ ከሶማሊያላንድ ጋር ተፈራርሞ ሂደቱ ብዙ ከሄደ በኋላ እንደገና እንደ አዲስ ነቅቶ አንዴ አስመራ አንዴ ሌላ ቦታ ካይሮ መሄዱ ትርጉም የለውም። ኢትዮጵያውያን ግን ይህንን ጉዳይ በትኩረት ብናየው ባይ ነኝ። በትክክል በንቃት መከታተል ያለብን ጉዳይ ነው። ሀሰን ሼክም በቅርቡ እኮ በፓርላማቸው ቀርበው ያደረጉት ንግግር ነበር፣ ኢትዮጵያን በደለኛ ተጠያቂ ማድረግ፣ ኢትዮጵያ ለንግግር ዝግጁ አይደለችም የሚል ማለት ነው። ግን በሪከርድ የሚታየው በተደጋጋሚ ለንግግር ሲጋበዙ እንደነበረ ነው። እና አኗሪ የእሳቸው እንግዲህ የጉብኝት በጣም ተደጋገመ። ካየኸው ደግሞ በሁለቱ ውሃዎች ተቃርኖ ውስጥ ያሉ የቀጠናው ሀገራት መካከል ነው የሚሄዱት። አንዴ ወደ ግብጽ ነው፣ አንዴ ደግሞ በዚህ ቀይ ባህር ጉዳይ ይመለከተናል ከሚሉት ጋር ማለት ነው። እና ከሰሞኑ ስናነሳ ነበር ምናልባት የአካሄድ ሽፍት እያሳዩ ይሆን ምናምን ብለን። ምንድን ነው ፍላጎታቸው የሼህ ሀሰን መንግስት? የሶማሊያው ፕሬዚዳንት አንድ ነጮች በጣም ዝነኛ አባባል አላቸው፣ ኔቨር ኤንዲንግስ ኦፍ ኦፔራ የሚል ተከታታይ ድራማ እየሰሩ ይመስላል። ቀጠናው ላይ ተመሳሳይ ነው፣ አንድ አይነት ፓተርን ነው ነገሩ፣ ተከታታይ ሆኗል። እሱን የመከታተል ግዴታ ስላለብን ነው የምናየው። ምክንያቱም የኢትዮጵያ የውጭ ጉዳይ ፖሊሲ የጎረቤት ጉዳዮቻችን በጣም በቀዳሚና በትኩረት የምናያቸው ሁለት ሀገራት አሉ፣ ኤርትራና ሶማሊያ። ምክንያቱም በተደጋጋሚ የደህንነት ስጋት ከሚመጣባቸው ቦታዎች ከዚህ በኩል እንደሆነ ስለሚነገር ባለፉት ተከታታይ የኢትዮጵያ ሂስትሪ ውስጥ። ስለዚህ በትኩረት ከሚታዩ ቦታዎችና ሀገሮች መካከል ናቸው እነዚህ ሁለቱ ሀገሮች። ስለዚህ በጥንቃቄ ነው የምናየው። አይ ቲንክ ያለፈው 5 ዓመት ጥሩ አስተካክለናል ተብሎ የሚነገረው ከኤርትራ ጋር የነበረን ግንኙነት በጣም በጣም ቆንጆ እንደሆነ ይነገራል። ስለዚህ የሶማሊያው ፕሬዚዳንት ግን ቅድም እንዳልኩት ሰም ካይንድ ኦፍ ኦፔራ ውስጥ ያሉ ይመስላሉ። እሱ መቼ ነው የሚያበቃው? የእሳቸው ነገር ሁልጊዜ በፕሬዚዳንትህ በጠቅላይ ሚኒስትር የምታደርገው ዲፕሎማሲ ትልቁ የዲፕሎማሲ ጉዞ ይባላል። የሀሰን ሼህ ማህሙድ ግን ኢግኖራንት የሆነ ዲፕሎማቲክ መንገድ ነው እየተከተሉ ያሉት። አሁንም በቱርክ አደራዳሪነት ነገሩን ለማርገብ ለመነጋገር እየተሞከረ ነው። እሱ ላይ ውሃ ለመቸለስ በጣም ፈጠኑ፣
ገና እኮ ውይይቱ ቀጠሮ ነው የተያዘው ገና ብዙ ያበቃ ነገር የለም ሶ እሱ ላይ ትንሽ ሰከን ማለት አሁን የሚጠበቅባቸው ይመስለናል እንደ ኢትዮጵያ ጉዳዩን መናየው እንደ ሀገር ዲፕሎማሲው የሚታየው በሰከነና በጥንቃቄ መንገድ ስለሆነ እንጂ እንደሳቸው ማበድ ቢሆን ኖሮ ቀጠናው እንደዚህ ይሆናል ተው ላይ ተሰብ ሁልጊዜ እንደዛ አይነት ጉዳይ ላይ በጣም ትኩረት ይሰጣዋል ብዬ ስለማስብ ነው ሁለተኛው በቀዳሚነት የሶማሊያው መንግስት ሐሰን ሼህ ማህሙድና የኤርትራ መንግስት መካከለ ያለው ግንኙነት ሁልጊዜ በዚህ መጠን 6 ጊዜ በአመት የሚያስጉዝ ኢንትረስት ወይ ደግሞ ፍላጎት አላቸው ወይ አይ ቲንክ ብዙ ባለፉት ተከታታይ ጊዜያት አስተውለን አናቀም ወደዋል ሄድ ብለን ታሪክ መለስ ቀለስ ብሎ ማይ ጠቃሚ ይመስለኛል ለመሰለ አንዳንዱ ነገር ማስተዋል ስለሚያስፈልግ ነው የእሱን ካላስተዋስን ሐሰን ሼህ ማህሙድ ከኢትዮጵያ ጋር የነበራቸውና የኖራቸው ያለውን ግንኙነት ስትራቴጂክ ግንኙነት ነው ያለን ከሶማሊያ ጋር ስትራቴጂክ ስህተት ለመስራት ነው እየጣሩ ያሉት ሶ እሱን ለማረቅ ያግዛል ተብሎ ስለሚታመን ሁልጊዜም በኤርትራና በሶማሊያ መካከል የነበረው ለረጅም ጊዜ ቆየው ግንኙነት ታሪኩ ግንኙነቱ ያን ያህል በጣም አመርቂ የሚባል አይደለም ከኢትዮጵያ አንጻር ሲታይ የኢትዮጵያ የተሻለ ስትራቴጂክ ነው የተሻለ መስዋዕትነት የበዛበት ነው የተሻለ በጣም ጠንካራ እንደሆነ ይታወቃል እሳቸው እሱን መስዋዕት ለማድረግ በተደጋጋሚ እናስተውላቸዋለን ስለዚህ እሱ በጣም ይመከራል ተብሎ አይታመንም ስለዚህ እዚህ ጉዳይ ላይ የኔ አንድ በጣም የሚያሳስበኝ ነገር ሐሰን ሼህ ማህሙድ በሶማሊያና በኢትዮጵያ መካከለ ያለውን ስትራቴጂክ ግንኙነትና ዘላቂውን ግንኙነት አዝ ሴም ታይም ደግሞ በሰላሙ በጦርነቱን ጊዜ ያለን ግንኙነት ላንዴና ለመጨረሻ ጊዜ ለመበጠስ የታገሉ ይመስለኛል እሱ የሚጎዳው ቀጠናውን እሱ የሚጎዳው የሶማሌ ህዝብን ጭምር ነው አይ ቲንክ ይሄ ነገር በደንብ አደባባይ መውጣት ያለበት ይመስለኛል ካልሆነ የሳቸው የዲፕሎማሲ እንቅስቃሴ ያን ያህል በጣም የሚሞገስ አይደለም ፎር ሹር ዓለም አቀፍ ትልልቅ ማህበረሰቦች ዓለም አቀፍ ትልልቅ ሀገራትም ይሄንን ጉዳይ በዝምታ ያልፉታል ብዬ አላምንም ምክንያቱም ቀጠናው ዳግም ወደ ትርምስ እንዲመጣ ኤክስፔክት የሚያደርግ ይኖራል ተብሎ ስለማይታሰብ ነው ስለዚህ እሱ ጉዳይ ላይ በጣም መታሰብ ያለበት ይመስለኛል ቀጠናው ቀላል አይደለም ሊትራሊ ሶማሊያ ብቻዋን የምትዋጋው ወይ ደግሞ ብቻዋን የምትቆም ሀገር መሆን ካቆመች በጣም ቆይታለች ሶስተኛ ሀገሮች እንደፈለጉ የሚገቡበት ሀገር እንደሆነ ይነገራል ለዚህ ሁሉ ከለላ ደግሞ ለረጅም ጊዜ ሆነን የቆየነው እኛ ነን ስለዚህ የንግግሩ መንገድ ጠረጴዛው አነሰን በዛ በቱርክ አደራዳሪነት ተቀምጠናል እሱን በጥሩ መንገድ መቋጨት ለሶማሊያም ለቀጠናውም በጣም ትርፋም ይሆናል ይላል አይ ቲንክ ታይዞ ቅድም ስቴፋኖስ ተቀሰው ጉዳይ አለ ቀጠናይ ትስስር የሚልና ቀጠናይ ትስስር አቫተር ሄ በቃ የሚገለጠው አካል ቢኖረው ኖሮ ኢትዮጵያ ያደረገችው ባለችው ኤፈርት ነው ብዬ አስባለሁ እኔ እንደማስበው እነዚህ ቀድም የሁለት ታዎች ብለን ያነሳነው ጉዳይ ሁለት የተሳሰሩ ትርክቶች በቀጠና ያሉ ሀገራትን ከኢትዮጵያ ጋር ያላቸውን ኤንጌጅመንት የሚወሰን ይመስለኛል ወደ አባይ ወደ ናይል ስንመጣ የናይል ጉዳይ በተለይ ለግብጽና ለሱዳን የትሬት ጉዳይ የሰጋት ጉዳይ አርገው ይወስዱታል ግን ለኢትዮጵያም ይሄ ደግሞ የሰርቫይቫል ጉዳይ እንደሆነ ይዘነጉታል ወደ ቀይ ባህር ስንመጣ ኢትዮጵያ ሊትራል ስቴት አይደለችም ማለት ቀይ ባህርን ወይም የኢንዲያን ኦሽንን በቀጥታ አትደናበረውም ድንበርተኛ አይደለችም በሚል ቀይ ባህር ወይም የኢንዲያን ኦሽን ላይ የሚሆን ነገር ሁሉ ኢትዮጵያን አይመለከታትም የሚል ሐሳብ ያላቸው ይመስለኛል ኢትዮጵያ በተቃራኒው ግን ቀይ ባህር ላይ የሚሆነው ነገር ሁሉ በቀጥታ አንድ እንደውም ሰሞኑ ቴክኖሎጂ ላይ በተመለከተ ውይይት ሲደረግ ይሄ ኬብሉ የሚያልፈው እኮ በቀይ ባህር በኩል ነው ስለዚህ ናሽናል ሴኩሪቲያችን ኢንትረስታችን ነው ማለት ነው ሶ whatever happens ምንም ነገር ይሁን ቀይ ባህር ላይ ይመለከተናል ግን አይመለከታቸውም የሚለው እሳቤ ያሸንሴ የሐሰን ሼህ ማህሙድን መንቀሳቀስ ዲፋይን የሚያደርገው ይመስለኛልና እንደ ተባለው አንዋሪ ስትራቴጂክ የሆነ ግንኙነት አለን የቆየ ታሪካዊ ግንኙነት አለን እሱን በሚመጥን ልክ ዲፕሎማሲያዊ መንቀሳቀስያቸውን በዛው ልክ ቢሆን ጥሩ ነው ለሁለቱም ሀገራት ግልጽ ምን ነገር ያለበት ሁኔታም ያለ ይመስለኛል ወደፊት ማሄድ አመራር ነው ብዙ ምስራቅ አፍሪካ ላይ ያለው ኢትዮጵያ እኮ ባለፉት 3 4 5 አመታት በዚህ ሁሉ ትርምስ ውስጥ እኮ ብዙ ትልልቅ የሚባሉ ስኬቶችን እኮ አግኝታለች የህዳሴው ግድብ እኮ ትልቅ ማሳያ ነው የበጋስ እንደ ተብሎ እኮ ቀድም የኩታ ገጠም ብለን ስናነሳ የነበረው እኮ ትልቅ ስኬት እኮ ነው አዲስ አበባ ውስጥ የሚሰሩት በአሁን በቀናት ትላንት ምናምን ስንመለከታቸው የነበሩት የልማት ስራዎች እኮ ትልቅ
ማሳያዎች ናቸው። በግብርና በኢንዱስትሪ የሚሰሩት ስራዎች በጣም ትልልቅ ማሳያዎች ናቸው። ትምህርት የምትወስደው ከእንደዚህ አይነት ሀገር ነው እንጂ ኤርትራስ የምታስተምር ሀገር ነች? እውነት ለመናገር ብዙ ምን የተሰራ ስራ አለ? ግብርናው አድጓል፣ ከተሞቿ ለምተዋል። ኤርትራስ ቢሆን ብዙ የምትማርባት ሀገር ነች ኤርትራ። እሱም መጠየቅ ያለበት ይመስለኛል። ቀጠናዊ ትስስር፣ ስለ ቀጠናዊ ትስስር ለማውራት ግን እኔ ሞራል አላቸው ብዬ አላስብም። ለምን ተጠየቀ እኮ የባህር በር ተብሎ ሲጠየቅ ምንድን ነበር ሲባል የነበረው? ኢትዮጵያ አብራ ታልማ በመባሉ አይደል እንዴ? ይሄ ሁሉ ጡዘት አሁን ሰውየው በዚህ ደረጃ እንትን እያደረጉ ያሉት አንዴዛ እንዲዚህ እያሉ ያሉት። ስለዚህ ይሄንን ሁኔታ ይዘ እንደዚህ አይነት ልክ እንትን እንዳየ አይነህን እያቀላ ስለ ቀጠናዊ ትስስር ልታወራ ትችል። ሁለተኛ ይኸውልህ አንስታነሳ የምር ነገሩን ትንሽ ገለጠለጥ ካደረግ ነው ሶማሊያና ኤርትራ ግንኙነታቸው የሶማሊያን ሀገረ መንግስት ለማጽናት የኤርትራ መንግስት ለዘመናት አስተዋጽኦ ነበር። ሁለተኛ የሶማሊያ የውስጥ ሰላምና የውስጥ ነገራቸውን ለማረጋጋት የኤርትራ ሮል ትልቅ ነበር። የማን ትልቅ ነበር? ኦል ኦፍ ሰደን ድንገት ተቀይሮ ከኤርትራ ጋር ያላቸው ግንኙነት ስትራቴጂክ እንዴት ይሆናል? አንድ ስምምነት ፈርመው ነበር አስተዋሳለሁ፣ የሆነኛው ጉዞ ላይ የመከላከያ የደህንነት የዲፕሎማሲ አጠቃቀም የሚባል ትብብር የሆነ ስምምነት እንደተፈራረሙ እናስታውሳለን። ይሄ ነው ማለት ነው ነገሩ። ምንድን ነው ነገሩ? አንዳንዱ ነገር ስትራቴጂካሊ ነው የሚታሰበው። አዎ፣ እንደገና ደግሞ ከቱርክ ጋር ለመስራት ወደኋላ ማትል እንትናም ብትሆን ኤርትራም ብትሆን ከሩሲያ ጋር ለመስራት ከእንትና ጋር ለመስራት ይሉንታ ማይዛት ሀገር ሆና ሳለ ከኢትዮጵያ ጋር ከወንድም ከሆነው የኢትዮጵያ ሕዝብ ጋር በታሪክ በባህል በሃይማኖት ብዙ ከሚተሳሰረው ሕዝብ ጋር ባህር በር አብረን አልምተን ሲባል ምንድን ነው የተባለው? ገባ? ልክ አሁንም ኢትዮጵያን እንደ ጠላት የማየት ቆሞ የቀረ አስተሳሰብ ባለቤትነት አይደለም ወይ? ኢትዮጵያ ሁሉንስ አልያዘችም? ኤርትራውያንስ ቢሆኑ ኢትዮጵያውያን ከኤርትራውያን እንዴት ወጡ የሚለው ታሪክ ጋር ከመጣም ብዙ ነገር ነው የሚመጣው። እዚህም የተደረገ ነገር እንዳለ ሆኖ ማለት ነው። ኤርትራውያን መጥተው ኢትዮጵያ አልተቀበለችም ወይ? በትግራይስ ብትለው፣ በአሁን እዚህ አዲስ አበባስ ብትለው፣ አሁንም መጥተው መኖር የማንም ኢትዮጵያ አጀንዳ ነው? ሶማሊያ የኢትዮጵያ የቀጠናው የደህንነት ስጋት ነች የሚል ትንታኔ የሚያቀርቡ ባለሙያዎች በጣም ብዙ ናቸው። የዓለም ትልልቅ ሀያላን ሀገራት የሀገራችንን ደህንነት የምናስጠብቀው እዛው ሶማሊያ ሄደን ነው የሚሉ ሀገራት በዝተዋል። እኛ በቅርብ ርቀት ቀይ ባህር ቁጭ ብለን ለማረጋገጥ መሞከር ኃጢአት ነው? ሁለተኛ የኢትዮጵያ ስጋት ምንጭ ከዛ ከሆነ ለዘመናት አልሸባብን በልኩ በመጠኑ የሚያስተናግድ ሰራዊት ያለበት ሀገርም የደህንነት ነገሯን የምታረጋግጠው እዛው ሆና እንደሆነ አይታወቅም? ሶስተኛ ቬሪ ሲሪየስ ነገር ነው የሚነሳው። ለምን መሰለ ሁልጊዜ እንደዚህ አይነት ጉዳዮች ሲነሱ ችላ የሚባሉ ነገሮች ናቸው። ብዙ አደባባይ አያቸውም እንደዚህ አይነት ጉዳዮች። በተቻለን መጠን የሶማሊያን እንቅስቃሴ የሶማሊያን ስቴት የሚመጣው ስቴት በጥንቃቄ የምናየው ለራሳችን ደህንነት ስለሚያሰጋን ነው። ይሄ ተገልብጦ የነበረውን አሪሽን ተገልብጦ በትስስር ኢኮኖሚክ ትሬደብል እንሆን፣ በትስስር ቀጠናውን እናልማው ቢሆን ቀጠናው ላይ ያሉ ሀገሮች ኖ ቀጠናውን ያረጋጋችሁ የቀጠናው ከለላ ኢትዮጵያ ስለሆነች ፖርትማ ይገባታል ብለው ኦፕሽን ማምጣት ነበረባቸው። ኦኬ ኢትስ ኦኬ አምጡ። ኦፕሽን የሚያመጣ ግን ሲመጣ ወደ ደህንነት ስጋት መመለስ ለነሱም ለቀጠናውም ስጋት ስለ የኢትዮጵያ መንግስት ማለት ያለበት በግል ያላስብም። ይሄ ፕሮቮክ ማድረግ ነው። አንዴዛ እንደዚህ እያሉ የሚደረገው ነገር በግልጽ አንዳንዴ ከይሉን ታወጥቶ መነጋገር ያለብን ይመስለኛል። የአንዳንድ ሀገራትም ኢቭን እዚህ አዲስ አበባ ውስጥ ያሉ ኤምባሲዎች የሚያወጣቸውን መግለጫዎች እናያለን። አንዳንዴ በጣም ፕሮቮካቲቭ የሆኑ በጣም ባልተገባ መንገድ ሉዓላዊነትን ጭምር የሚጋፉ አይነት አካሄዶች ሲመጡ የኢትዮጵያ መንግስት ብዙ ጊዜ ዝምታን ሲመርጣ ያለው እና ይሄም የሶማሊያና የኤርትራ ግንኙነት ጉዳይ እኔ በግሌ የማንም ማሰብ አይደለም፣ የመንግስት ዝም ሊለው አይገባም። እርግጥ ሁለቱም ሀገሮች ሉዓላዊ ቢሆንም፣ እርግጥ ሁለቱም ሀገሮች እንደፈለጉ መደነስ እንደሚችሉ ባምንም የምትደንሰው ግን በሌላ የሌላን ሀገር እቃ እየደፋ የሌላ ነገር ትርምስ እያደረክ መሆን ስለሌለበት
ሁለቱ ሀገሮችን በተመለከተ የኢትዮጵያ መንግስት ግልጽ የሆነ ነገር ማድረግ አለበት። እኔ ግን whatever the case ዲፕሎማሲ የምትናገረው ነገር አደባባይ ይወጣል። ለክስም ለንግግርም ይበቃል። ሶ የኢትዮጵያ መንግስት በጣም ስትራቴጂካሊ የሄደ መሆኑን መለከቱ የወደብ ጉዳይ ያነሳን ጊዜ አሁን ቀደም እንዳለው እስካሁን ድረስ ምንነጋገረው ሐሰን ሼህ ማህሙድም ሄሬም ዘርም ይወስላቸው የጥያቄ ነው። ጥሩ ነው ሼክ መደረጉ በጣም በሰከነ በዲፕሎማቲክ ወይ ይሄድነው ይአምናለሁ። መግለጫዎችም ሲወጡ ንግግሮችም ሲሄዱ እስካሁን የገባኝ በጥንቃቄ ነው። ከተሳተ ግን በጣም ከባድ ነው። ይሳታል የሚል እምነት የለኝም በየየ ጠቅላይ ሚኒስትር ዶክተር አብይ አህመድ ረፋዱን ወደ ሱዳን አቅንተዋልና በፖርት ሱዳን ተገኝተዋል ይላል። ጉብኝቱ በዛ ያደረገው ነውና ከአልቡርሃን ጋርም ተገናኝተዋል ይላል የወጣው ዜና። ምን ይነግራናል? በጣም ብዙ ነገር ነው የሚነግረን ብዬ ነው ማስበው። እንግዲህ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ቀድመው ከጎበኛቸው ሀገሮች መካከል ጅቡቲን ከዛ በኋላ ሱዳንን ነው እንደማስተውሰው። የሱዳን አብዮት ተነስቶ ችግር በተፈጠረበትም ሰዓት ዶክተር አብይ የሱዳንን አንድ ለማድረግ ወደ ሰላም ስምምነት እንዲመጡ ለማድረግ ያደረጉትን አስተዋጽኦ ራሱ የሱዳን ህዝብም የሚረሳው አይመስለኝም። ሱዳንና ኢትዮጵያ ጠንካራ ግንኙነት እንዳላቸው በታሪክ ይታወቃል። አሁን ደግሞ በቀደም ስናነሳ ነበር የመብራት እንግዲህ 2-3 አመት ኢትዮጵያ በሚሊዮኖች የሚቆጠሩ ዶላሮችን ሳትቀበል ለሱዳን ህዝብ መብራት እየተሰጠች እንደሆነ ይታወቃል። ምንም እንኳን የሱዳን መንግስት ኢትዮጵያ ችግር ውስጥ በገባችበት ሰዓት መጥቶ ኢትዮጵያን መሬቶች የያዘ ቢሆንም አሁንም ግን ኢትዮጵያ ሰላምን በማስቀደም ምንም አይነት እርምጃዎችን ሳትወስድ እስኪረጋጉ እየጠበቀች ነው። ውስጥ ለውስጥ የወጡ ነገሮች ባይኖሩም ዶክተር አብይ ሁለቱን ወገኖች በገለልተኝነት ለማስማማት ጥረት እያደረጉ እንደሆነ ከዚህ በፊት የወጡ ዲፕሎማቲክ ምንጮች ያሳያሉ። አሁን የሱ አካል ይመስለኛል ዛሬ ወደ ሱዳን ፖርት ሱዳን ይሄዱት ማለት ነውና እንግዲህ እዛም ከጀነራል አልቡርሃን ጋር ውይይት እንደሚያደርጉ አምናለሁ። ጦርነቱ ቀጠናው ላይ ካሉ ሀገሮች ከሁለቱም ወገኖች ጋር ጥሩ ግንኙነት ያላቸው መሪ ዶክተር አብይ ይመስለኛል። ሁለቱም በገለልተኝነት ነው የሚያቸው። በጀነራል ሄሜቲ በኩልም በጀነራል አብዱል ፈታል ቡርሃን በኩልም በገለልተኝነት ነው የሚታዩት። ሌሎቹ ግን አንዱን ይዞ አንዱን የመጎተት አይነት ወይ ደሞ ካንዱ ጀርባ ሆኖ ሴራን የማሰር ነገር ይታይባቸዋል በሌሎቹ በኩል። ስለዚህ ኢትዮጵያ የሄደችው ያለችው የዲፕሎማቲክ መንገድ ውጤታማ የሚያደርጋት ነው፣ ተጨባጭ መሬት የወረደ ነው። የነ ሐሰን ሼክ አካሄድ ግን ብዙ ውጤት ያመጣል በየበቃራኒ ነው። እንግዲህ ተመልካቾቻችን የክብር ጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ጉብኝት በተመለከተ በዜና ሰዓቶቻችን በስፋት ሽፋን የምንሰጠው ሆኖ እንዳለ አንዋሪ እንግዲህ የጉብኝት ቀደም አንዋርም ሲያነሳው ነበር። እሳቸውን በባለፈው የፓርላማ ቆይታቸው ጎረቤት ተኮር ስለሆነ የኢትዮጵያ ውጭ ዲፕሎማሲ አንስተዋል። ቀደም ያልከው ነው ደግሞ ሀገራት ወይ መሪዎች ሰከን ብለው ስትራቴጂክ የሆነ የጎረቤት ግንኙነታቸውን ማስኬት ሲችሉ እንደዚህ ነው። ምክንያቱም ኢትዮጵያ ከሱዳን ለተጋጨባቸው የምትችላቸው ብዙ ጉዳዮች ነበሩ። ነገር ግን በጣም በበሰለ እና አርቆ የፕሩደንት የሚሉት ነው ፖሊሻኖቹ በሱ አካሄድ እስካሁን ከሱዳን ከየትኛውም ወገን ሳትወገን ሱዳናውያን ግጭቶቻቸውን በሰላማዊ መንገድ እንዲፈቱ ጥረት ያደረገች ሆናልና ይሄንን የሳቸውን የዛሬውን ጉብኝት ከዚህ አንፃር እንዴት እንፈትሻለን? አንድ በጣም ወሳኝ ነገር ነው የማምነው ኢንሃውስ የሱዳን ችግር ኢንሃውስ ችግር ነው። ኢንሃውስ እንዲፈታ በጣም ፕሮሞት ይደረጋል። ሁሉም ሀገራት በራሳቸው ሁሉም ቀጠና በራሳቸው ችግር እንዲፈቱ ፕሮሞት የሚያደርግ አስተዳደርና መንግስት የሱዳንን ችግር ለመፍታት መሞከሩ በጣም ጥሩ ነው። እሱም ፕሮሞሽን ነው ወደ ቀጠናው የምታጋባው። የሱዳን ችግር በሱዳናውያን እንዲፈታ በጣም ያግዛል ብዬ አምናለሁ። በተናጥል ተወራል ይሁን የኢትዮጵያና የሱዳን ግንኙነት በጣም ስትሮንግ ነው። የወንድማማችነት ጉዳይ ነው። የቀጠናውን ችግር በቀጠናው መፈታት እንዳለበት የሚያምን አስተዳደር ነው። ይሄንን በቀጠናውም በሀገራቱም ማጋባት ትልቁ የቤት ስራ ነው። በፓሪስ በዩኤን የሱዳንና የሱዳን ጉዳይ ለመፍታት ብዙ እየተሞከረ ነው። አይ ቲንክ ኢት ዲድንት ወርክ አውት አይደል? አሁን ጥሩ መንገድ ነው። ኢጋድ በጣም ጥሩ ሮል እየተጫወተ ነው። ኦል ኢን ኦል ይኸውልህ ኢትዮጵያ ቀጠናው ላይ የሚፈጠሩ የትኞቹም ችግሮች የመፍታት ኃላፊነት የመፍታት አፐር ሃንዱ እንድትይዝ የሚጠበቀው ኢትዮጵያ ነው። ሶ ኢትዮጵያ አይናፋር በሆነች ቁጥር ነው ጉዳዩ የሚተራመሰው። ለዚህ ነው እዚህ ጉዳይ ላይ አይናፋር መሆን የምንችልበት ዘመን ያበቃ ይመስለኛል። አንከሩን ይዘነዋል።
ፕሮሞት የምናረጋው የፒስ እና የኔጎሺየሽን ጉዳይ ነው። ፕሮሞት የምናረጋው ችግር ኢን ሃውስ ኢን አፍሪካ እንዲፈታ ነው የምናረጋው። አይ ቲንክ ይሄ የሱ ኤክስቴንሽን ነው ይያምናል። እጅጋር ያመሰግናለሁ። ኢትዮጵያ በበህራይ ጥቅሞቿ ላይ ናፋር መሆን ታቁም ብለው ነበር ጠቅላይ ሚኒስትር ዶክተር አብይ አህመድም። እንግዲህ የጎረቤቶቻችን ሰላም የኛ ናሽናል ኢንትረስት ነው ብለን እናስባለን። በዚህ መልኩ ልምድም አላቸው ሱዳናውያን ወደ ሰላም በማምጣት ነው። እዚህ ወይ በዚህ ሳምንት ከደቡብ ሱዳን ጋር የደቡብ ሱዳን ፓርላማ ወደ 778 ሚሊዮን ዶላር የመንገድ ከጁባ ወደ ኢትዮጵያ የሚገባ የኤክስፕረስ ፈጣን መንገድ ለመገንባት ምንድነው በጀት አጽድቋልና በበጀቱ ጽድቅ የካቢኔ ጉዳዮች ሚኒስትሩ ምንድነው የተናገረው? ደቡብ ሱዳን ከኢትዮጵያ ጋር ከመስራት ውጪ አማራጭ የለንም ምክንያቱም ነዳጃችንን እንደዚህ ማውጣት ምን ይችላልም ብለው ነበርና እንዲህ አይነቱ ነገር ነው እንጂ የሚጠቅመው ከሞቃዲሾ ወደ አስመራ በየሳምንቱ መሄድ አይደለም። እጅጋር ያመሰግናለሁ። ተመልካቾቻችን ዛሬ በተለያዩ ጉዳዮች ላይ ቆይታውን ያደረገው የሐሳብ ላይ ዝግጅት በዚህ ይቋጫል። ቀጣይ ስንገናኝ እንዲሁ ዓለም አቀፋይና አገራዊ ፋይዳቸው ጎላ ያሉ ርዕሰ ጉዳዮችን መርጠን መለስ ይሆናል። እስከዛው ለነበረ ጊዜ ያመሰግነን ሁላችሁም በእያላችሁበት ሰላም። የህዳሴ ግድብ ይሰንስ ዊ አር ኦል